قدامي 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 كساعات يتناچو بتسنيو برنامجاچ لاي نگنيالن قاليتي توتال ماريام اكابي بميبالو سفر نو يمنگنيو ازي سفر انگدي يتناچو بلن لنفلگاچو يمتا نو اند يطبب ساو allo اني ساو كموزيكا سراگا بابزانيو يتواوقالو بابزانيو كاناگيوچاچو گيتواوقالو گن كموزيكا سراچو رزم لاله گزي بزو انايچوم نگر گن الفو الفو موزيكاچو ميسارالو بليلام سرا لاي اندالو نسمالن لمانيوم اني ساو ماناچو بلن لنطيق يتناچوس دمو بلن كنانتا كتملكاچوس كاناگيوچاچو گال نگناني نو هيو بدجاچو نگنيالن ماناچو يتناچو بقدامي كسات يهو ابراچون قويو بيتوج تناسلن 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 نو نالش سلام نالش زاوية مسكن امانو علاني مسكن مالبل فانتي تشري بالا فانتي تشري يا غاش سيوم سيوم طلعون منكستي بالا بيت مرحبا مرحبا سلام ناتشو يمسكن املاك يمسكن املاك غاشو استناتشو اشي اشي مرحبا بيتوچ انغدي يتناچو بتسنيو يغراميكسا بروغراماچن يتوابسو يهونون غايسيومن اكينتنال غايسيوم بتلي هانچ ورتهنيا بتبالو موزيقاچاو يتواوقال انغدي اندي انتو اندي انت يالكو نو يتوابسو بمونا انت بله ميكافا ايمسلينيم سلازي يغايسيوم سرا بتلي بتام مناوقو بوزوش سندي ميتواوقو انچ ورتهنيا يتسنيو زفنو كزيام بوحال انغدي تلايو سراوچالو يهيوت ووت اوردوچالو زاري لاي قومو سلاغنينو نيام بتام دسبلونال انغدي يتناچو سنل የጥበብ ሰዎች በምን አይነት ሁኔታ ላይ ነው ያሉት የትስ ይኖራሉ በምን አይነት ደረጃ ነው ያሉት እልህልማቸውስ አላማቸውስ ምንድነው ህይወትን በምን ያሉ ካለፈው ህይወታቸውስ ምን እንማራለን ብለን የምንጠይቅበት ፕሮግራማችን ነው ይሄው ከጋሼ ጋር ያለን ቆይታ እናደርጋለን ማለት ነው ቅዳሜ ከሰዓቶች በእያላችሁበት ይመቻችሁ ከሲዩሜ እንግዲህ በቤተ ተገኝተናል በጣም ደስ ብሎናል ፕሮግራሙንም ስንጀምር ማስክና ጋቢ ማርከ ነበር እንዲው ለቀረጻ እንዲመቸን ያህል ነው ጋቢውን ያሰለቅነው ይቅርታን ጠይቃለን ምንሆንክ زي ايمرجنسي كف يالبتن دم كينين زي ملاسر ميكبر الله ك 30 اس 40 دقيقه ساي قبرونا يوردال سيورد اندغنا اي 3 تور يسطال اهم بميهدبك غزي اندزيو اندلمادو تنش كفاله كذا ايمرجنسي لاكوين ايمرجنسي سيلكوين يذا بوقتو ينبر دكتور بتام ما مسغنو سو دكتور توفيق سمون بترا دسيلنيال ስንት አመት ነው አለኝ 20 አመት 20 አመት ሙሉ ልብህንና ኩላሊትን አልታየም ሲለኝ አይ እንደዚሁ ጀነራል ከሁሉም ጋራ በየሶስቱ ምርመራ ይደረጋል ከበሽታው ማለት ነው 20 አመት አዎ አዎ ከግፊት ከግፊቱ ጋር እና ከሁሉም በሽታዎች ጋር ያው አንድ ላይ ላቦራቶሪ ይሰራል ውጤት ይመጣል እንደዛ እንደዛ ነው በተናጠል ግን ሲሪየስ የሆነ ነገር አርግ ያላቀም ስለው አይ ማድረግ አለብህ ልብህና ኩላሊት ይሄን ያህል ጊዜ ከቆየህ አንዳንድ ነገሮች ሊኖር ይችላሉ ብሎ ወደ ስፔሻሊስት ላከኝ ስፔሻሊስቷም አየችና ብዙ ምርመራ በጣም ጳውሎስ የልብ ከዛ የደም የተለያየ የደም ምርመራዎች ከዛ ሲቲ ስካን አልትራሳውንድ ራጅ በጣም ብዙ ምርመራ ካረገች በኋላ እነዛ ምርመራዎች ተጠቃለው ሲመጡ ግራ ኩላሊት ላይ ችግር አለ እና አብጧል ብዙ ኪሎ ጨምሯል እና በጣም ያሰጋል የሚል ነገር ሪፖርት ይጽፋሉ ያን መሰረት አርጋ አይታም ብላ ቀጥታ የነገር ኦፕራሲዮን ሆናልበት አለችኝ እና አንዱ ኩላሊት መውጣት አለበት እኔ በጣም ደነገጥኩኝ እኔ አያመኝም ምንም ስሜት የለኝም እንዴት ነው ኦፕራሲዮን ምለው አልሆንም አልኳት እሺ ግድ የለም በኔ ሆነ በእውነት የለምን ያህል ነው ያ ዶክተር ቶፊክም እንዳልኩ በጣም መክሮይ ነው ግድ የለም ጋይሲዩ ያለን ይሁትን መኖር አለብ ይሄ ነገር አደጋ አለ
إشال كنا كذا إشتي كوي تنش كوي نيال كنا كلالي تسبيشاليس توش كاهير كوني نا دكتور مولات جا زام أيوت سيديون مولون ما أيوت بس شو كوي مهون على بالوت علوي ده كنا ليلا وسبيتام لعارم دي قادني يا دكتور سيفو كاهير السوم أيتو بتأنفت أنا لي نعارو سيريسيون الشيء متاو أوبراسيون ستازز ያለው ዶክተር ቆይ እስቲ ልቡ ላይ በሽታ ስላለበት እንደገና ቢታይ ብሎ መለሰ ወደ ስፔሻሊስቷ ከዛ ወደ ጥቁር አንበሳ ዳይሬክት ላከች ጥቁር አንበሳ ሄርኩኝ ያው ሪፖርቱ እንዳለ ነው በቃ ኦፕራሲዮን መሆን አለብህ ስልክህን ስጠንና እንደውላለን አሉ በሳምንቱ ደወሉልኝ በማግስቱ ኦፕራሲዮን ያው አንድ ኩላሊቴ ነው ወጥቶት በዚህ አጋጣሚ በእውነት በጣም ነው ማመሰግናቸው ጥቁር አንበሳ ሶስተኛ ፎቅ እግዚአብሔር ያክብራቸው ከጽራ ሰራተኛ እስከ ዶክተሮች እጅግ በጣም ፖሊሶችን ምን ነገር መሆን አለበት ብለው በትቢ ቆይ ኖሮ በጣም ችግር ይፈጥር ነበር እንኳንም አምላክ በሰላም አሜን አሜን የተጠናቀቀ አሜን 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 ለማረጋ በቃ ረጅም እድሜን ጤናን እንመኝላለን ጋሲዩሜ ደግመን ስላገኘን ደስ ብሎናል በጣም በጣም ደስ ብሎናል እኔም ደስ ብሎኛል ዮኒ በጣም አመሰግናለሁ መልካም በጣም ይገርም ነገር ዱሮ እንግዲህ ኦልሞስት 38 አመት አካባቢ ሊሆን ይሄ ዘፈን ወጣቱ አሁንም ክለብም ሲሰራ መድረክም ሲሰራ አንቾለተኛ ወጣቱ ከኔ ጋራ ሲሰራ ሳይ ምን አይነት የተባረከ ስራ ነው ባንድ ቀን የተሰራ ስራ ነው አስርዚማ ባንድ ቀን የሰራሁት ይገርማል አንቾለተኛ ባንቾለተኛ አስሩንም ዜማ ከይሳቅ ባንጃው ጋራ ኪቦርድ ይዞ በማግስቱ ኪቦርዱ ይወሰድብን ስለነበር መንግስት ተከራይተን ፈኛው ትላ ይሳቅ ባንጃውን ካልሳሳቱ በቅርብ ጊዜ አገኘሁት ልበል ያለማየው ሸቴ የመታሰቢያ ፕሮግራም ላይ አው አግኝቻለሁ ያለው ባለ ሁለታ የተልሳም እሱ ነው በእውነት ተዋቂ ያረገኝ ብዙ ችግር አለ በዚህ በካሴቱ ጉዳይ ራሱ ብናወራ ብዙ ነው ታሪኩና እኛ የመጀመሪያ ሰዎች ነን በኪቦርድ ስንሰራ በኪቦርድ ሚገዛን ሰው ጠፍቶ ያን ጊዜ ትልልቅ ባንድ ነው እኛ ያን ስንሰራ ነሮሃ አሉ ኔቲዮ ስታር አሉ ኖዋሊያ አሉ ያ ባለበት እኛ ባንድ ኪቦርድ ስንሰራ ማን ይግዛን ስለዚህ እኔ ደግሞ ምን አልኩት ይሳቅን አንድ አይነት ነው ይሄ ባንዱ ስራ የያንዳንዱ ባንድ ስታይል ቢኖረውም ግን ሰው ጆሮ ላይ አንድ ነገር ነው የሚሰማው እኛ ደግሞ በተፈጥሯችን የሱዳን ዘፈን እንወዳለን ቋንቋው ባይገባንም ሴንሱ በጣም እኔ አሁን ነፍሴ ነው የሚጠፋው የሱዳን ዘፈን ናይት ክለብም ሰራ ነበር ፖሊስም ይያለው እንዴ ሞክር ነበር የሱዳን ዘፈን በጣም ነፍሳችን ነው የሚጠፋው የመሳሪያው እንትኑው ስለዚህ ሳቅ ለስለስ ያለ ነገር ትልልቅ ሰው ጆሮ የሚገባ የማይረብሽ ለሆቴል የሚሆን እንደው ሲሄዱ ትልልቅ ሰዎች ከፍተው የሚሰሙት የማይጠፋ ከሰው ጆሮ ስለው እንግዲህ አይገዙንም ግን ያው ብዙ ስራ ይሰራ ስለነበር እሱ አስመራ የትግርኛ ዘፈኖች በብዛት ይሰራ ነበር አስመራ ነው እንደተቀረጸ ታዲያ አንቺ አስመራ ነው የተቀረጸ አስመራ አንድ ጎጆ ውስጥ ሳር ቤት ውስጥ ትንሽ ቤት እኔ ታደሰ አለሙ የመጀመሪያ ስራው እሱም እኮ ጦር ሰራዊት ነው እዛ 18ኛ ነው የጦር አባል ነው ብዙ ትግርኛ ዘፋኞች ሌሎች አሁን እንግሊዝ ሀገር ያሉ እና እዛ ነጋሻው አዳል ጋሻው አዳል የኔ ጓደኛ ቤንጎል ባንድ ነው እሱ ወታደር አይደለም ቤንጎል ባንድ ውስጥ ነው ምን ባንድ ቤንጎል ቤንጎል ባንድ አስመራ ማለት ነው አስመራ ከአዲስ አበባ ሄዶ እሱ በሲቪል እዛ ቤንጎል ባንድ ኒያላ ሆቴል ነው የሚሰራው ክለብ ኪቦርድ ተገስቶልን ነበር አዲስ መሳሪያዎች የኛ አዛዥ ያው ጀነራል ታይባላ ኬሪ ፖሊስ አዛዥ ሙዚቃና ስፖርት ይወዳሉ እሺ ለኛ መሳሪያ አምጥተውልን ጎድዊን የሚለው መሳሪያ በጣም ግሩም መሳሪያ ነበርና እሺ ብዙ እንትኖች ትራኮች አሉትና በዚህ መሰረት እንስራ አልኩና ተስፋ ብርሃን አሁን ተስፋ ብርሃን ብዙ ግጥም ደራሲ ልጅ ተስፋ ብርሃን ተባለው ተስፋ ብርሃን እኛ ጋር እኛ ባልደረባ ግጥም ጎበዝ የነበረ ልጅ እሱን እንተላልኩትና ግጥሞች እነዚህን ግጥሞች አስሩንም ሰርቶ አመጣ ከዛ ስምንቱን ዜማ ነው የሰራው ይሳቅ ባንጃ ሁለቱን ሰራ ይሄ ስራ ተሰራ ሬንጅ አረግድ ምን አረግድና ገጂ ኬቲምታ አሁን ይሳቅ ሙዚቃ ቤቶቹን ካልሰራችሁ ይሄን ስራ
እኔ እናንተን ስራ አልሰራም አለ በቃ አስገደዳቸው እሱን ለማስቀየም ብለው ኮኮ ሙዚቃ ቤት ኢሳግን ለማስቀየም ብቻ እንጂ ይሄ ነገር አንደኛ የሚከፋፈለው አዲስ አበባ ነው አዲስ አበባ ደግሞ ዜድ ሙዚቃ ቤት ዜድ ደግሞ ዋና አውቶቡስ ተራ ዋናው አከፋፋይ ነው ስለዚህ እዛ ከዚህ ልኬ ልሰደብ ነው በኪቦርድ ብቻ ያልተለመደ ይሄ ሮሃ ባንድ ያኔ ደግሞ ሮሃ ስሙንም አልገልጽልህ በጣም ከፍተኛ ድምጻዊ ያኔ ይወጣ ነበር እዛ ይከፋፈል ነበር ገና አንተ በሚወጣበት ጊዜ ተመሳሳይ ጊዜ ኦ በሚወጣበት ጊዜ ስለዚህ አሁን ይሄን ሰብሮ ይገባል ይገባም ስለዚህ ቀልድ ነው ተባለ እሺ ይሄን ካልተ እኔ ደግሞ ሌላ አልሰራላችሁ እሺ በቃ አለና ለኔ 800 ብር እሺ ለይሳቅ 700 ብር እሺ እኔ ግጥም ደራሲው ይሰጠው አይስ ግን ተሰጠኝ 700 ይለኛል እርግጠኛ አይደለሁ ያው በእንትን ነው የሚቀረጸው በዴክ ነው አዎ በጣም ይገርምህ ነው ሄደ አንድ ግጥም ስትደጥ እንደገና ወደኋላ እንዲ እንዳሁኑ ዲጂታል አይደለም እዛ እንደዛ ስልልህ 4 ሰዓት የጀመርኩ ስል ደረስኩ ስል ሲበላሽ ስመጣ ኢሳቅ ደከመው እጁ ዛለ እኔ አንገቴ አበጠ ጫማው ልቄ ጋዜጣ ላይ ቆሜ እግሬ አብጦ ምክንያቱም 10 ዜማ ማለት ከባድ ነው አይኔ ማየት እስኪያቅተው ግጥም እስከ ምሽቱ 4 ሰዓት ቀረጻችሁ ቀረጽ ማይ ጋድ የግብሬው ታ ነው ልጁም እኮ የሚቀርጸው እኛን ጊዜ ያው ሙዚቃውን መስማቱ ሰውን ሲሰማ በየቦታ ሲሰማ ገንዘብ ነው ላንተ እንጂ የንገዚች ይሄን አርጌ ሚል ነገርኛ በውስጣችን የለም ያበላል እንዴ እንደዚህ መኪና ያስገዛል ቤት ያስገዛል ሚልም ምን ዘፈኖች ነበሩት በውስጡ ካሽ ብዙ አሉ ሙሉ ካሴት ታስር መታሳውሳችሁ ውበት ከጸባይ ጋር አለ እቱ መላ አለ በጣም የሚወደዱ ውበት ከጸባይ ጋር እቱ መላ ቢያ መላ ወጣ በርካቶ ይናችሁ እቱ መላን እስቲ ይኛው ነበር እቱ መላ ይሄኔ ፍቅር እቱ መላ ይሄኔ አለኝታ የልቤ ሲንገላታ መላ ፈልግለት ሲጅቦታ እነዚህ ብዙ ናቸው ስለዚህ አንቺ ወረተኛም እዚህ ውስጥ ነበር ማለት አዎ መሪው እሱ አይደል ስንተኛው ትራክ ነበር እዚህ ላይ ሆን አንቺ ወረተኛ በሁለተኛው ግልባት አንደኛ የመጀመሪያ አንተው ሌላ ሰው ተጫውተው ሰው አሁን የተጫወቱት እና እነዚህ ነገሮች እንግዲህ ባጭሩ ያ ሰውዬ የግብሪው ጣውጣው ለምን ሌላ ሰው እንደው የተወሰደ ያወጣውት ነው እጪ ስጡኝና እባካችሁ ግዙኝ ቢል እንብ ያሉት ባለ ሙዚቃ ቤት አወጣው ሲወጣ አገሩ ተወረረ ገርማል እሚገርም ነው አዲስ አበባ በቃ ተወረረ መንገዱ እኔ በእውነት የነገር ግራ አዞረኝ እኔ ገርማል ከዛ ባለ ሙዚቃ ቤቱ ጠርቶ ደስ ብሎ ሲስቃል ሲያይ የሚሆነው ጠፍቶታል ያስመራ አንድ ወር ባልሞላው 1 ሚሊዮን ምናም ብር ነው ያገኘው መኪና ገዛ ምን ይመስባጣ ገዜ እሺ አይዋለው ሲነዳ ባጠገዴ ይሁን እድለኛ 4000 ብር ሰጥቶኝ አዲስ አበባ ሄድ ሲለኝ በአለም ላይ ካሉ ሀብታሞች ነው እንኩ 4000 ብር በጣም ብዙ ነው በዛ ጊዜ በጣም ብዙ ነው የሚያቀል 4000 ያን ጊዜ የሚጽፍ ሰው እንጂ የሚቆጥር ሰው የለም ታዲያ ካልሆነ ምን ሰራተኛው ነው የለም 4000 ብር ነው የሚጽፍ ነው እቲ 4000 ካለ ሰው አታናገርም ኩሎ ተወሰነ ቀን ዘመኑ ስንት ነበር ማለት ነው? 78 እንደዛ ሆነ እንግዲህ አንቺ ወረተኛ ታሪክ ያን ጊዜ ውጭ መውጣት ድሉ ጥሪው ምናምን ግን አስመራ ላይ ተንጠልጥዬ እንኳን ወደዛ አዲስ አበባ መምጣት አልችልም እንጀራ ይወጣ የነበረው ውጭ ድሉ እንግዲህ ሚሊተሪ ነንኛ አይፈቀድም ለዛች እዚህ እንኳን መጥቼ ስቱዲዮ ለመቀረጽ አምሳ ለገነት ይመር ነበረች የወጋየው ንጋቱ ባለቤት ያለ የኪነ ጥበብ ኃላፊ አስመራ መጣ ኒያላ ሆቴል ላይ ቀረጸችኝ እሷነች እዚህም ደግሞ ጠርታኝ እዚህ አምባሳደር ነበር ያን ጊዜ ስቱዲዮ ኢትዮጵያ ቴሌቪዥን እዛ ይቀረጸችኝ እሷን እንትን ለማለት 10 አመት አስመራ ቆይቼ 10 ቀንች ተሰጠች በዚህ በዚህ ምክንያት ቶሎ ክትትል ባስቸኳይ ማስተንከቂያ የጦር ሜዳ ምን ትባላለህ ብትቆይ ብዘገይ ትመታለህ አስቸጋሪ ነው አስመራ የጦር ግንባር ላይ ነው ያለ ነው እና በዛ እንግዲህ አስመራ 16 አመት ስቆይ ያው
ከሰፈኑ እየደበዘዘ መጣ ከዛ በጣውኝ ወደዚህ ይሄኛው ፎቶ ነው ወይዬ ነው ያስ መራ ብዙ ሰው ሲመጣ ነው አይደበበም ይላል ይገርማል በጣም አዎ በጣም ተመሳሰላላችሁ እነ እንደዛ ይላል በሩቁ ሲያው ጋሽ ጥላውንንም ይላል ግን ነው አይና እንደ በጣም ነው አይመስል ይሄ ነገር እንዴት ነው ይመስላል ስለው በምን ምክንያት ነው እንደመሰለው አለኝ ነው አይደለም ጓደኛዬ ነው በጣም ራየኮ ጫወታ በጣም ይችላል በጣም አስመራ ያለ በጣም ነበር ሲመጡ ዴጋ አረጋኝ ወራሽና እሱ በተለይ እሺ በጣም ነበር እዛ መንከባባው አስመራ ብዙ ጊዜ እነሱ ከራስ ቲያትር የራስ ቲያትር ራስ ቲያትር ይመጣሉ አዎ አረጌ በተለያየ እንትኒ ባንድ ይመጣ ነበር ኤልያስ ተባባል ሻምበል በላይነህ ፀሐይ ዮሐንስ ነው አይነህ ሻምበል በላይ እነዚህ አንድ ጊዜ እንደውም ብዙ አብረን የቆየነው ራስ ቲያትሮች እሺ እዛ አንድ ኪነ ጥበብ የሚመረቅ ነበር ሰልጥ ነው ባህል ኪነ ተብሎ አስመራ እሺ ባህል ሚኒስቴር ያስመረቃቸው በዛ ጊዜ ራስ ቲያትሮች በሙሉ ተምጻው ያነዚህ ከነጻዬ እንደነዋይ ቀደም ያላችሁ ሻምበል በላይ ነህ እና ኤልያስ ተባባል መጥተው ነበር ከዱሮቹ ደግሞ ጋሽ ጥላሁንና ለበሸቴ ከሴቶች ደግሞ አሰፉ ደባልቄና በዛ ወርቅ አስፋው ሁለቱ ሴቶች መጥተው ሚያላ ሆቴል ስለነበሩ ሁሉ ጊዜ እነሱ ጋር ነበር ሙሉው ይሄዱ እንተናችን እዛ በጣም ክሎዝ ሆነ አረጋኝ ደግሞ ያው ለዚህ ለጦር ግንባር ከስከሳ ስራ ምናምን የተወጣጣ ከፖሊስም ከምድር ጦርም ከምሲውጣጣ እሱ እዛ እንትን ይላል ያን ጊዜ ደግሞ እነሱ ማይጮህት የሚባል ቦታ አለ እዛ ይሄርኩ ካረጌ ጋር ብዙ ጊዜ ገናይ ነበር እና ጓደኞቼ ነው ነው በጣም ደስ ይላል እነት ነው ነው አይን በጣም የሚመስል ነገር እቺናት የፖስተር ፎቶ ልጅነቱም በጣም የሚያምር ፎቶግራፍ አው እንግዲህ ባይደላኝም ስቅ ነበር አይ የድሮ አርቲስት እኮ እየራበው ነው የሚሰጠው እሳይ በላ የበላ መስሎት እስቲ ስለቤተሰብ ደግሞ ጥቂት ነገር አጫውታለሁ አሁን እንግዲህ የሁለት ልጆች አሉኝ ባለቤቴ ወይዘሮ ፋንቴቸሬ በዚህ አጋጣሚ በጣም ወዳቸው ቤተሰቦች እጅግ በጣም የሚወደዱ አሁን ሰቦኑን አሞኝ በእውነት ያደረጉልኝ እንክብካቤ ከዶክተሮች በላይ ነው ሁልጊዜ የምወዳቸው ቤተሰቦች ቤታችን ሁልጊዜ በፍቅር የተሞላ ነው አይ ሆፕ እንግዲህ እኔም ጥሩ ነኝ ይሉኛል እነሱ እኔም ጥሩ ናችሁ ላለው ማርክ ባንድ ሰጣጠ ጥሩ ሆነን እንግዲህ እየተባባል እንኖራለን እግዚአብሔር ይመስገን በጣም በጣም እግዚአብሔር ይመስገን አሜን ሁለት ልጆች አሉ ማልማን ይባላሉ ልጆች እንዳ በርሳቢ በጣም አሁን ከኔ ጋር በጣም የተንከራተተች አንዷ ሩሃማ ያንደኛ አመት ዩኒቨርሲቲ ተማሪ ነች አዎ ደስ ናቸው እግዚአብሔር ይመስገን አሁን ባለህበት ምን ሆነ ስለ ሙዚቃ ስታስብ ስለ ስራ ስታስብ ምን ባረግ ምን ቢሆን ምን ቢሳካልኝ ብለህ የምትለው ነገር ይኖራል? ይሁንዬ በጣም የሚገርም ነገር ነው። እንደ ድል ሆኖ እኔ አሁን ገና ከፖሊስ እንደወጣው የመጀመሪያ ስራዬ የነበረው የመጀመሪያ ስራዎችን ሰብስቦ መስራት ብዙ ስራዎች አሉ እንዳልኩ ኦሮምኛም አሉ አማርኛዎችም አሉ ከኢሳቅ ጋራ ተነጋግረን እነዚህን ስራዎች ሰብስበን ሌሎችንም ጨምረን አዲስ ስራ ባይሆንም ታድሶ ዘበትንሽ እነዚህ ሞደርን በሆነ መልኩ ሰርተን ለማቅረብ ነበርና ሰርተን ጨርሰን ስፖንሰር አጣን ብዙ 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 ለምን እኔና ኢሳቅም ዞር አላገኘው እግዚአብሔር ጤና ሰጥቶኝ አሁንም እነዚህ ነገሮች መስራት ምክንያቱም ለወጣቱ ለአሁን ላለው ለወዳጆቼም በጣም ብዙ ወዳጆች አሉኝ እኔ በተለይ ድሮ ከማቃቸው ወዳጆቼ የበለጠ አሁን ሰሞኑን ነው ያየሁት ስንት ሚሊየን ዘመድ እንትኖች እንዳሉኝ አድናቂዎች እንዳሉኝ በእውነት እግዚአብሔር ክብር ይስጥልኝ ለሊትና ቀን የእስልምና እምነት ተከታዮች ራሳቸው ከ60 በላይ በቃ ለሊትና ቀን አላህ ያድነህ እማይለኝ የለም ደነህ ይንዱ ወደ ስራ ማይለኝ የለም ሌላውም እንደዚህ ነው ሌሎቹ ጓደኞቼ ስራ ባልደረቦቼ እንደዚህ ሁሉም እንዳሉ ሆነው የኢትዮጵያ ህዝብ ለሶስት ሰው እየተቀባበልን ስልክ አልቻንም ለሶስት ቀን ይሄን ነገር ሲሰሙ እነ ሰይፉና እነ ጸገነት ራሳቸው ያደረጉት ከሬዲዮ ላይ ቃለ መጠይቅ አው ደመረ ለገሰ ጓደኛዬ ስዩምን ጠይቁት ብሎ
بفيسبوك لك ونبر يعني نسيفهم ثاري أستاذ لاي عند الزارجو يا بوليس رايز موسيقى أنا تياتر كفلي نبرو عبالو شو تاجر أمريكان أجر من وروي ترى يبو تيالو وادين يوتشي هذا الرجولين زيه بليوليو مكنيات يا ووكوين نا بالو ببو تا كاستمرو منو كربو وادين يوتشي لنجر ألتيلم إني لك تلك مكينة لنداوم تلك فيلا بيتي لين ميال كوبساتش أنا برو بزونا كريس مانيال لاغري بتام سريتشالو يلي جنتو زين انتفتفي مراق سايون دم تفيتشلاتالو لاغري ونتين نملك يلي جنتو زين اني بتواغيتنت ببرها وسط اندغنا موزيكا ارترا برها وسط رو يعني هولو برها يزورك سسرا ينوركوت لراسي سالاسم مارنو يا سيون اون لاي قومي سايو هين يال سريتشي ني يال لفيتشي እንዴት እንደዚያ አንዱ እድሉ አላጋጠመኝም ነው ምንድነው ይያልኩ እል ነበር ለካ ስተት ነበር እኔ ከጀርባዬ 100 ሚሊዮን ህዝብ አለ ብዙ ሀብት አለኝ ብዙ ወዳጅ አለኝ ብዙ ጓደኛ አለኝ በፍቅር በናፍቆት በለቅሶ የታጀበ ጥየቃ ነው የሚገርመ እኔ ካሳዘነኝና ካስለቀሰኝ አንድ እናታችን ኮልፌ በመኖርበት ጊዜ ግዲ ህዝቡ በሙሉ ለኔ መልካም አመለካከት አለው እኔ እንዳንተም ባልሆን አንተ መቼም በጣም ይተወድርክና በጣም ስርዓት ያለህ ልጅ ሰውም ይወድነው ፊቴ ስርዓቱን እውነቱን ነው ማለት እንደዛ ይመስለኛል እኔም እንደዛ ብዙ ሰው አክብሬ ጎንበስ ብዬ እንትን ስለምል ይመስለኛል ሰው ይወደኛል እና አንድናታችን ቤተክርስቲያን መሄድ ማይችል አልጋ ላይ በቀርቷል ማለት በሚቻለር ከኮልፌ ተጎትተው በር መድረስ ማይችል ሰው እዚህ ድረስ የመንገዱን መጥፎነት ርቀቱን አይታል ለጌታቸው እናት የሚባሉአቸው መጥተው ይጠየቁ አንዷ ወዳጄ ደግሞ አራስ ወልዳ ገና አልጋ ላይ ያለች አይኑ ሳላዩ ብላ መጣ ይጠየቀች ሌሎቹን ተዋቸው ባይ በጣም ተወዳጅ ነው በእውነት ነው ትክክል ነው እኔ መስከረም ግን እና መላኩም ሌሎቹም እኔ ስመጥራ ስለማልፈልግምና እኔ አይቆጨኝም ለካ እኔ በቃ ካሁን በኋላ ብሞትም በቁም ያየው ታየ አሀ በሞትም ለካ ብዙ አልቃሻለኝ አልኩኝና ሀብታም ነኝ እኔ ሀብታም ነኝ እግዚአብሔር ይመስገን ደሞ ይወንዬ እግዚአብሔር ይመስገን አንድም ቀን ሸሚዜ ሳይቆሽሽ አንድ ቀጥረታ ከወጣ በኋላ ጭራሽ ያው ያቆኛል እንደውም አንድ ዘመዴ መጣ ሲዩም ባል ዘመድ አለኝ ስትል ጭቃስ እንዳይነካው የሚጠነቀቀው እናውናሉና እንደደስላ አሁን ባቅሜ ዘንደው ጥርት ያለች ዘንጥ ያለች አስመራም ደግሞ የዘነጠ አገር ነበር አለባበስ ያ ስለሆነ ነው እንደስለዚህ ሌላ ሁለተኛው ደግሞ መጻፍ ማሳተም ታሪክ የኔ ብዙ ነው የኔ ማአት ነው ከ14 ጊዜ በላይ ኦፕራሲዮን ሆኛለሁ 5 ጊዜ መኪና አደጋ ደርሶብኛል እና እኔ ሰው ያው እንዳልኩ ዝንጥ ብዬ ከረባት አስሬ አምሮብኝ ሲሄድ ምንም ያልተነካውን ስላጫው እንደው ማንዲያ እንዳለቃዬ እንደዚህ እንደዚህ ይሄ ሙያ መቀየር ፈልጋለሁ ምንም ተነካና ሾላት መስላል ምን ሆንክና ብራም ሲሉኝ እኔ እኮ ጌቴ በመላጭ ስትለተል ይኖርኩ ነው እኛ ለሀገሬ ይኖርኩ ሰው ነኝ ብዬ ገለት አርጌ ጠባሳ ሳያያቸው አረ በእግዚአብሔር ተወበእግዚአብሔር የፈለገውን አርጉልኝ ለከ ነው ለፍሳስ ነው እነት ነው እነት ሁላችን ነው ብዙ ነው እና ይሄና እቺ መጻፉ ደግሞ የኔ እንዳልኩ ታሪክ የህይወት ታሪክ ነው አዎ ብዙ ነገር አለ እና ያን ነገር ማሳተም ፈልጋለሁ ለደራሲ የተጀመረ ነገር አለ ተጀምሮ ለደራሲ ሰጥቻለሁ እሱም ስፖንሰር ይፈልጋል በጣም ጥሩ ካሁን በኋላ ህይወቴን በእነዚህ ነገሮች ላይ ለማሳለፍ በጣም ፈልጋለሁ አድናቂዎችም ወዳጆችም ይሄን ፕሮግራም የሚመለከቱ ሁሉ እንግዲህ ጋስ ዩሜ በአንድ ኩላሊት ነው ያለው በቅርብ ነው አንድ ኩላሊቱ በደረሰበት ችግር ወጥቶለታል እግዚአብሔር ይመስገን ይሁን በሙሉ ጤንነት ላይ ይገኛል እንግዲህ ብዙ ህልሞች አሉት ከዚህም በኋላ መጻፍ ማሳተም የራሱን ህይወት ይፈልጋል ስራዎቹንም እንደገና መስራት ይፈልጋል ከዚህ ጋር ተያይዘ እንግዲህ ለታዩት ለጎበኙት ለጠይቁት የምትፈልጉ ሁሉ በአገር ቤትም በውጭም ያላችሁ ቀድሞ የምታቆት በስራው የምታቆት በቤተሰብ ወይም ደግሞ ከፖሊስ ጋር ተያይዘ በተለያየ መልኩ መታቆት እታች በተመለከተው ስልክ ቁጥር ደውላችሁ ለተጠየቁት እንዴት ነው ጤንነት ለትውልድ የምታገዙት ትችላላችሁ ከዚህ እንግዲህ አምላክ በእውነት
በሰላም በጤና ስላገናኘን በጣም ደስተኛ ነን። ኢቢኤስ ቴሌቪዥን ላንተም በጣም ትልቅ ክብር አለው። በጣም ነው የምንወድህ፣ በጣም ነው የምናመሰግነህ። መልእክት ካለ መልእክትህን እንሰማለን። በመጀመሪያ ደረጃ ይሁንዬ፣ ያው ያለውበት አካባቢ ከእናንተ በጣም ይርቃል፣ መንገዱም አስቸጋሪ ነው። ስለዚህ እኔን አስባችሁ ሁኔታ ለመጠየቅ ብዙ ሀገር አቋርጣችሁ ማለት ይችላለሁ እዚህ ድረስ መጣችሁ ጠይቃችሁኝ አበረታታችሁኝ እኔ መሰለቀ አለ መጠየቅ ስላረጋችሁልኝ እጅግ በጣም ያው ኢቢኤስን እንወደዋለን እኛ ቤተሰብነን በእውነት ነው ምለ ይሁንዬ ወደፊት ቀድም ያለምኳችሁ ስራዎች ስሪቼ ከእናንተ ጋር ተገናኝቼ ደግሞ ሌላ ነገር ሌላ ኢንተርቪው እንድናረግ እግዚአብሔር ይርዳን እድሜ ይስጥ በስራት ያደክ ሰው ጥሩ ልጅ ካለባበስ ካንደበት ጀምሮ ከውቀት ሁሉ እግዚአብሔር አሟልቶ ሰጥቷል እግዚአብሔር እድሜ ላንተ ሚስጥና እናንተን አመሰግናለሁ ቀደም እንዳልኩ ግን የቱን ትቼ የቱን እንደማመሰግን ስለማልችል በእውነት ነው ምልህ ጓደኞቼ በተለያየ በማህበርም በጓደኝነትም በመስሪያ ቤትም በቅርብ ጓደኝነትም ያደረጉልኝ አስተዋጽኦ ከሌ ማለት አልችልም መስሪያ ቤቴ ሌሎች እነዚህ ሁሉ የጠየቁኝም በሙሉ እግዚአብሔር ክብር ይስጥልኝ እግዚአብሔር ያክብርልኝ እግዚአብሔር ሀገራችንን ሰላም ያርግልን በእውነት እንግዲህ ለሚቀጥለው በሰላም ያገናኘን በጣም ነው ማመሰግነው እግዚአብሔር ያክብራችሁ እግዚአብሔር ያክብርልን አሜን እንግዲህ ጋሽ ጋር ነበርን ቆይታ ይሄንን ይመስላል የቀድሞ ሰዎችን ስናመሰግን ስናከብር ነው የሚያምርብን ምክንያቱም ነገን የሚያስረክቡን እነሱ በመሆናቸው ዛሬ ላይ ሆነን ትላንትን ስናከብር ጥቅሙም በረከቱም ለኛው ነው በተለይ በጥበብ ሰዎች ዘንድ በጣም በእውነት በትልቁ ልናመሰግን እንወዳለን የጥበብ ሰው እንዲሆነ እንዲተጎዳ እንዲደረሰበት እንዲም ደስ አለው እንዲያገኘም ሲባል ደስታውንም ሀዘኑንም ችግሩንም የምትካፈሉ ብዙ አድናቂዎች ናችሁ ያላችሁት ባገሩ የት በወጭም ጋሽ ሲዩም እንግዲህ በአንቺ ወረተኛ እጅጉን እናቀዋለን ስለዚህ እንደማስበው ያንን ሙዚቃ ተጫውቶልን በዛ እንሰነባበታለን በያስባለው ጋሽ ሲዩም እድሜና ጤና ይስጥ ከነመላው ቤተሰብ እንመኝላለን ህልሞች ይሳኩልን አሜን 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 ይሁንዬ አሜን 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 እግዚአብሔር ያክብርልኝ በሰላም ግቡልኝ እናንተም አንቺ ወረተኛ ወረት የለመርሺው ሲያምንሽ የገዳሽ ልቤን አደማሽው አንቺ ወረተኛ ወረቴ ለመርሺው ሲያምንሽ የገዳሽ ልቤን አደማሽው አሐዘነብሽ ባንቺ አለቀሰ ልቤ ማዘን መተከዝ ነው እኔማ ቀለቤ ተሰቃየ ልቤ ከሰውነት ወጥቶ ህዳተኛነት መለወሽ ዘምቶ ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ መለየት ልምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝ አንቺ ወረተኛ ወረቴ ለመርሺው ያምንሽ የከዳሽ ልቤን አደማሽ አንቺ ወረተኛ ወረቴ ለመርሺው ያምንሽ የከዳሽ ልቤን አደማሽ